የተጨፈጨፉትን ደኖቻችን መልሰን ለመተካት ዛፎች መትከል ይኖርብናል። ዛፍን መክተል ደግሞ ራሱን የቻለ ቅድመ ዝግጅትና መከተል ያለብን ሂደቶች አሉ። የዛፍ ችግኞችን ለማፍላት የሚከተሉትን ተግባራት እንደ ቅድመ ዝግጅት ልንወስዳቸው እንችላለን። መጀመሪያ ተስማሚ የሆነ የችግኞች ማፊያ ቦታ ማዘጋጀት ይኖርብናል። በመቀጠልም ሊለማ የሚችል ዛፍ መምረጥ አለብን። የምናፈላው ችግኞች ከዓላማችን ጋር የሚሄዱ ወይም የሚደግፉ መሆን አለባቸው። ለምሳሌ ደን የምንተካ ከሆነ ኢንዲጂነስ ዛፎች ነው መትከል ያለብን፣ ወይም አገር በቀል የሆኑ ዛፎችን ነው መትከል ያለብን። ለምግብ ምርት ከሆነ ደግሞ ለምሳሌ ማንጎ ወይም አፕል ከሆነ የምንተክለው እነዚህ ከውጭ የሚመጡ ዛፎች ናቸው። ለማገዶ ከሆነ የምንመርጠው ደግሞ ምናልባት ቶሎ የሚበቅል ዛፍ እንመርጣለን። ስለዚህ እንደ ዓላማችን መሰረት ልናበቅል ያሰብነውን ዘሮች እንመርጣለንና እንሰበስባለን። ለችግኞች የውሃ ምንጭ ማዘጋጀትም አስፈላጊ ነው። በተጨማሪም የሰው ኃይል ማዘጋጀትም ያስፈልጋል። የዘር መደብ ወይንም የማብቂያ ዕቃ ማዘጋጀት ያስፈልጋል። ጣሳ ሊሆን ይችላል፣ ወይንም ላስቲኮች፣ ወይንም ለዘር ማብቂያ የተዘጋጁ መትከያዎችም አሉ። እነሱን ማዘጋጀት ያስፈልጋል። ከዛ ዘሮቻችን የምንተክልበትንም አፈር ለም የሆነ አፈርም ማዘጋጀት ያስፈልጋል። ቅድመ ዝግጅቱ ከተሟለ በኋላ ወደ አተካከል ዘዴዎቹ ጋር እንሄዳለን። መጀመሪያ ያዘጋጀነውን ዕቃ በአፈር እንሞላዋለን። ስንሞላ ከላይ ጫፉ 0.5 ሳንቲም ያህል ቦታ መተው አለብን። ዕቃው በአፈር ከተሞላ በኋላ ውሃ ማጠጣት ያስፈልጋል። በመቀጠል ያዘጋጃችሁትን ዘር እዚህ አፈር ውስጥ ተክሉታላችሁ። ዘሮቹን ብዙ ላለማጠጋጋት ሞክሩ። ዘሮቹ ከተተከሉ በኋላ ዕቃውን ወደ ጥላ ቦታ መውሰድ ያስፈልጋል፣ ወይንም በላስቲክ መሸፈን ያስፈልጋል። ምክንያቱም አፈሩ መድረቅ ስለሌለበት ትንሽ እርጥበት ሁሌም መኖር አለበት። የተተከለው ዘር ሙቀትም ይፈልጋል እና ሞቃት የሆነ ቦታ ላይም ቢቀመጥ ግን ጥላ ሆኖ ሞቅ ያለ ቦታ ከተቻለ ግሪን ሃውስ ውስጥ ማስቀመጥ። ግሪን ሃውስ ሰው ሰራሽ የሆነ በመስታወት የተሰራ ቤት ሲሆን በውስጡ የፀሐይ ብርሃን አስገብቶ ሙቀት የሚያከማች ቦታ ነው፣ ሞቅ የሚል ቦታ ነው። እዛ ውስጥም ማስቀመጥ ይቻላል። ዘሩ እስኪበቅል ድረስ ወይንም ጀርሚኔት እስኪያደርግ ድረስ መከታተል ያስፈልጋል። ውሃ ማጠጣትም ሊያስፈልግ ይችላል። አንዳንድ ዘሮች ወይም ሲድስ ቶሎ ጀርሚኔት ያደርጋሉ፣ አንዳንዶቹ ደግሞ ብዙ ወርም ሊፈጅባቸው ይችላል። ስለዚህ የሚያስፈልጋቸውን ክትትል ማድረግ ተገቢ ነው። ጀርሚኔሽን ሂደት ሌላ ስም አለው፣ ስፕራውቲንግም ይባላል። ስፕራውት ማለት በቆልት ማለት ነው። በቆልት አይታችሁ ካወቃችሁ ከዘር ውስጥ የሚወጣ ሁለት ነገር አለ አይደል? ወይም በሁለት አቅጣጫ የሚያድጉ ክፍሎች አሉ። ወደ ታች የሚበቅለው ስር ወይም ራዲካል አለ እና ወደ ላይ የሚበቅለው ሹት አለ። በሁለት ክፍል ይሄ አሁን ጀርሚኔት ያደረገ ሲድ ነው፣ ወይም ስፕራውት ያደረገ ሲድ ነው። ሲዱ ጀርሚኔት ካደረገ በኋላ ይህ ተክል ወይንም ችግኝ ፀሐይ ያስፈልገዋል። አሁን ፎቶሲንተሲስ ማድረግ ስላለበት ፀሐይ ስለሚያስፈልገው ቀስ በቀስ ከጥላ ወደ መለስተኛ ፀሐይ ያለበት ቦታ ላይ፣ ከዛ በኋላ ሙሉ ፀሐይ ያለበት ቦታ ላይ ማዟዟር ያስፈልጋል፣ ባደገ ቁጥር ማለት ነው። በዚህ ወቅት ተከታትሎ ውሃ ማጠጣት በጣም አስፈላጊ ነው። በመቀጠል ችግኞቹ እውነተኛ ቅጠል በሚያበቅሉበት ጊዜ ወይም ትሩ ሊቭስ እንደዚህ ሰፊ ቅጠሎች በሚያበቅሉበት ጊዜ ችግኞቹን ማራራቅ ያስፈልጋል። በደንብ ሽሚያ እንዳይኖርና በደንብ የሚያስፈልጋቸው ንጥረ ነገር እንዲያገኙ ማራራቅ ያስፈልጋል። በመሀላቸው ቢያንስ 2.5 ሳንቲም ርቀት ሊኖር ይገባል። ይህም ሂደት ፊኒንግ ይባላል። ውሃ ማጠጣቱና ከኃይለኛ የፀሐይ ጨረር መከለሉ መቀጠል አለበት። በተጨማሪም ከተባይም መጠበቅ ያስፈልጋል። እንደነ አባጨጓሬና ሌሎች ችግኙን ሊበሉ የሚችሉ ነፍሳቶችን ማየትና መጠበቅ ያስፈልጋል። በአካባቢም ከብቶችና ሌሎች የሚግጡ እንስሶችም እንዳይመጡ መከለልም ያስፈልጋል።
ችግኞቹ ከተነከሩ በኋላ ወደ የተዘጋጀላቸው ቋሚ ቦታ መተከል አለባቸው። እና ይህም ሂደት ብዙ ጥንቃቄዎችን ይጠይቃል። መጀመሪያ የችግኙን ስር መቀበል የሚችል ጉድጓድ መቆፈር አለበት። የችግኙ ስር ሩት ቦል ይባላል። በሩት ቦል ውስጥ በጣም የተወሳሰበ የስር አውታረ መረብ አለ። እና ችግኝ በሚተከልበት ጊዜ ይህ ሩት ቦል ምንም መጎዳት የለበትም እና ሙሉ ለሙሉ አፈር ውስጥ መግባት መቻል አለበት። ለዛም ነው የሚቆፈረው ጉድጓድ የሩት ቦሉን ቁመት መሆን አለበት እና ስፋቱ ደግሞ የሩት ቦሉን ዳያሜትር 3 እጥፍ መብለጥ አለበት። በችግኝ እቃ ውስጥ ያለው አፈርም ያስፈልጋል። በችግኝ እቃ ውስጥ ያለው አፈርና መሬት ውስጥ ያለውን አፈር እኩል ለኩል መቀላቀል ያስፈልጋል እና ይሄን የተቀላቀለውን አፈር ነው ችግኙ ከተተከለ በኋላ የምንሸፍንበት። ችግኙ ከተተከለ በኋላ አስፈላጊ ከሆነ ዙሪያውን በማልች መሸፈን ይቻላል። ማልች ማለት የደረቁ ቅጠሎች ወይንም የግንድ ስብርባሬ ወይንም ኮምፖስት ነው። ኮምፖስት የተፈጥሮ ማዳበሪያ ነው። እናም አፈሩን ንጥረ ነገር ያበረክታል። በተጨማሪም አዲሱን ችግኝና ስሩን ይንከባከባልና እንዳይጎዳ ይጠብቃል ወይም ፕሮቴክት ያደርጋል። ችግኙ ከተተከለ በኋላ ውሃ ማጠጣት በጣም አስፈላጊ ነው። በተጨማሪም ችግኙ እስኪዳብር እስኪያድግና እስኪጠነክር ድረስ ከእንጨት መቆሚያ ጋር ማሰር ይጠቅማል። አልፎ አልፎም ሄዶ ችግኞቹን ማየትና መንከባከብም ያስፈልጋል። ውሃ ማጠጣትም ለተወሰነ ጊዜ አስፈላጊ ነው።